ማርያም ይወቴንሽ ምክንያት ለመዳኒ ብዙ ነው ምስጢሩ አንቺን ማመስገኒ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት እንደምን ቆያችሁ አሜን ያለና የነበረ ለዘላለም የሚኖር እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አንድ አምላክ የልባችን ንጉስ ስሙ የተመሰገነ ይሁን እንዲሁም የተሰወረ መና ባለበት በንጹህ የወርቅ መሶብ የምትመሰል ማንንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አለን እግዚአብሔር የሰጠን የትምህርታችን ርዕስ ተጠንቀቁ የሚል ይሆናል። የማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ የሚገኝ ኃይለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ክፍል ላይ ምን እንደምትሰሙ ተጠንቀቁ ብሏል። እንግዲህ የውቀትና የጥበብ ባለቤት አምላካችን እግዚአብሔር ስለሆነ የራቀውን አቅርቦ የረቀቀውን ማግልቶ ጥበቃው በዙሪያችን ማዳን በረከቱ በመካከላችን ሆኖ እንዲመክረንና እንዲያስተምረን ቅዱስ ፈቃዱ ይሆንልን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ክፍል ላይ ምን እንደምንሰማ መጠንቀቅ እንዳለብን ይነግረናል። ክርስትና የተረካቂ ህይወት ነው። እንደውችላ ብለን ተዝረክርከን የምንኖረው ህይወት ሳይሆን ወገባችንን ታጥቀን ለሰላም ወንጌል በመዘጋጀት እግሮቻችንን ተጫምተው ተጠንቅቀን ታጥቀን የምንኖርበት መንፈሳዊ ህይወት ነው። ምክንያቱም ሰው በመስማት ያምናል፣ በመስማት ይከዳል። ሰው በመስማት ይጽናናል፣ በመስማት ደግሞ ያዝናል። ይሄ ጆሮአችን ጆሮ ብቻ ሳይሆን ጆሮአችን የህሊና መስኮት ነው። ስለዚህ ከሰዎች የምናደምጠውና የምንሰማው ሊያስክደንም ሊያሳምነንም ይችላል። ስለዚህ ከሰዎች የምንሰማው በህይወታችን ውስጥ ተጽዕኖ ስላለው ምን እንደምንሰማ መጠንቀቅ እንዳለብን ጌታችን ኢየሱስ ክርስቶስ ነግሮናል። በዚህ ትምህርት ላይ እንግዲህ የምናየው ምንድነው የስህተት ትምህርቶች መጽሐፍ ቅዱስ ምን እንደሚላቸውና የስህተት አስተማሪዎችን ደግሞ መገለጫቸው ምን እንደሆነ መጽሐፍ ቅዱስን መሰረት አድርገን ነው በዚህ ክፍል ላይ የምናየው። እንግዲህ እንደ መግቢያ ያህል ይህንን ትምህርት ለምን መማር አስፈለገ ካልን የመጀመሪያው የእግዚአብሔር ሰራዊቶች እንድንሆን ነው። አንድ ሰው የእግዚአብሔር ሰራዊት መሆን የሚችለው የእግዚአብሔር ቃል ዕውቀት ሲኖረው ነው። በእግዚአብሔር ቃል የሚመራ ንግግሩ ድርጊቱ ሁሉ የእግዚአብሔርን ቃል መሰረት ያደረገ ሲሆን የእግዚአብሔር ሰራዊት መሆን ይችላል። ህይወቱን ኑሮውን ከሰዎች ጋር ያለውን ግንኙነት በግምት ሳይሆን በስጋና በደም ብልሃት ሳይሆን በእግዚአብሔር ቃል ሲመራ እግዚአብሔር ቃል ይህንን ይላል ወይ ቃሉ ይደግፈኛል ወይ እያለ ህይወቱን ለእግዚአብሔር ቃል የሚያስገዛ ከሆነ የእግዚአብሔር ሰራዊት መሆን ይችላል። ስለዚህ ቃሉን ማንበብ፣ ቃሉን መመርመር፣ ቃሉን ማጥናትና በተገቢው መንገድ ደግሞ የቃሉን ሐሳብ መረዳት ያስፈልጋል። አባቶቻችን ምን ይላሉ? የእግዚአብሔር ቃል ከተነገረበት በላይ በጣም መለጠጥ ትዕቢት ነው። ቃሉ ከተነገረበት በታች ደግሞ ማሳነስ፣ ማቆሰስ እሱም ስንፍና ነው ይላሉና ቃሉ በተነገረበት መጠን መረዳት የእግዚአብሔር ሰራዊቶች እንድንሆን ያደርገናል። እንደውም አንድ የሚባል ነገር አለ። ሰውየው ተርቦ የሰው ማሳ ውስጥ ይገባና ስለራበው እህሉን ከነገለፈቱ እንግዲህ ሳይፈለፍለው መብላት ይጀምራል። የማሳው ባለቤትም አየውና ስለራበው ዝም አለ። ቀጥሎ ትንሽ ጠገብ ሲል እየፈለፈለ መብላት ጀመረ። ከዛ ደግሞ በጣም ሲጠገብ እየፈለፈለ መወርወር ጀመረ። ያኔ የማሳው ባለቤት ምን አለው? ሰማህ አለው። እንደ መጀመሪያውም አይደለም፣ እንደ መጨረሻውም አይደለም፣ እንደ መካከለኛው ብላ ብሎታል ይባላል። እና በተነገረበት የቃሉ ሐሳብ የመጽሐፉ ሐሳብ በተነገረበት መጠን መረዳት የእግዚአብሔር ሰራዊቶች እንድንሆን ያደርገናል። ይህ ብቻ አይደለም፣ በሃይማኖትም እንድንጸና ነው። እንግዲህ ሃይማኖታችን እዚህ የደረሰው ዝም ብሎ አይደለም፣ ቁጭ ብለን አስተያየትም ስለሰጠን አይደለም። ሃይማኖታችን እዚህ የደረሰው ብዙ ዋጋ ተከፍሎበታል። ሰማዕታት አንገታቸው ተቆርጦ ስጋቸው ተቃጥሎ
بساتنا بسيف في تيالفو هاي مالو تاتشن زي درسان هاي لفكن ما يكال ساتو ما يسكيلو درس ياوري يجبنا يامبسا متشاو تشاسكيونو درس بزو واغا كفلو يدمت بتا كفلو هاي مالو تاتشن زي درسان لنال انجدي هاي مالو تمسارتنو مسارت كاليلا هنساي نورم هاي مالو تم كاليلا منفساوي نتمكو ما يجلم ሃይማኖትን አንዳንድ ሰዎች እንደ በቀላሉ መመስረት የሚችሉ የሚመስላቸው አሉ። የሆነ ከመጽሐፍ ቅዱስ አንድ ቃል ቦጭቀው አንድ ቃል ዘንጥለው ሃይማኖትን ወይም ነገረ መለኮትን መመስረት የሚችሉ የሚመስላቸው ሰዎች አሉ። ግን ስህተት ነው። ሃይማኖት ዝም ብሎ አይመሰረትም። ሃይማኖት በብሉያት፣ በሐዲሳት፣ በጉባኤያት፣ በትርጓሚያትና በቤተክርስቲያን ታሪክ ላይ ነው የሚመሰረተው። አንዳንድ ጊዜ ምናልባት ሲነገር ሰምታችሁ ይሆናል ሃይማኖት ያድንም ይባላል ግን ሃይማኖት ያድናል ምክንያቱም ሃይማኖት ማለት እግዚአብሔር ነው ሃይማኖት ማለት አብ ወልድ መንፈስ ቅዱስ አንድ አምላክ ማለት ነው ሃይማኖት ማለት እግዚአብሔር ሰው የሆነበት ምስጢር ነው የማይታየው የታየበት የማይዳሰሰው የተዳሰሰበት ጊዜና ዘመን የማይቆጠርለት ጊዜና ዘመን የተቆጠረበት ምስጢር ሌላ አይደለም ሃይማኖት ነው መጽሐፍ ቅዱስ ስለ ሃይማኖት ሲናገር በዚህ በይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል ስለዚህ ሃይማኖትን ከእግዚአብሔር በቅዱሳን በኩል የተቀበልነው ነው ከእግዚአብሔር የተቀበልነውን ደግሞ መጠበቅ ማጽናት አጽንቶ መያዝ ይገባልና በሃይማኖት ጸንተን እንድንኖር ይህንን ትምህርት መማር አስፈልጓል። ሶስተኛው ከሐሰተኛ ትምህርት ለመጠንቀቅ ነው። እንግዲህ በተለይ አሁን ባለንበት ዘመን ብዙ የሐሰት ትምህርቶች ፈልተዋል። ደሞ የሚመስሉ ናቸው። ቀን የሚመስሉ፣ መልካም የሚመስሉ፣ ብርሃን የሚመስሉ፣ ህይወት ያለው የሚመስሉ ናቸው። ፍጻሜው ግን ሞት ነው። ለዛ ነው መጽሐፉ ለሰው ቀን የምትመስል መንገድ አለች ፍጻሜዋ ግን ሞት ነው የሚለንና በሚመስሉ ነገሮች እንዳንታለል በእውነት እንድንጠነቀቅ ይህንን ትምህርት መማር አስፈልጓል። ብዙ ጊዜ ሰይጣን የሚፈትነን በሚመስል ነገር ነው። የሰይጣንን ስራ የሚሰራው ሙሉ ጨለማ እንዳይመስላችሁ የተጨበረበረ ብርሃን የሚመስል ነገር ብርሃን የሚመስል ነገር በረከትና ህይወት የሚመስል ነገር ነው የሱን ስራ የሚሰራለት። አንዳንድ ጊዜ ከረቀት አርቲፊሻል የሆኑ ምግቦችን ስናይ በጣም ደስ ይላሉ ላይን የሚስቡ ናቸው ደስ የሚያሰኙ ናቸው ግን ስትቀርባቸው ለጥጋብ አይሆኑም ለመብል አይሆኑም ለርካታ አይሆኑም የሰይጣንም ስራ ልክ እንደዛው ነው ሰይጣን ይላል በዚህ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 21 ላይ ሰይጣን ራሱን የብርሃን መልአክ እስኪመስል ድረስ ይለውጣል ይላል ብርሃን እስኪመስል ድረስ ስለዚህ ሁሉ ጊዜ ሰይጣን በሚመስል ነገር ነው የሚፈትነን በእውነተኛው በትክክለኛው በእግዚአብሔር አንጻር ቆሞ ነው ሰይጣን በሚመስል ነገር የሚፈትነንና ከሐሰተኛ ትምህርት ለመጠንቀቅ ይህንን ትምህርት መማር አስፈልጓል። ታዲያ መጽሐፍ ቅዱስ የስህተት ትምህርቶችን ምንድነው የሚላቸው እንዴት ነው የሚገልጻቸው ካልን አንድ በአንድ ለማየት እንሞክር። የመጀመሪያው ኑፋቄ ይላቸዋል። በዚህ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ነገር ግን ሐሰተኛ ነቢያት በሕዝቡ መካከል ነበሩ እንዲሁ በመካከላቸው ደግሞ ሐሰተኛ አስተማሪዎች ይሆናሉ እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥን ጥፋት በራሳቸው ላይ እየሳቡ የሚያጠፋኑ ፋቄን አሹልከው ያገባሉ ይላል። ስለዚህ መጽሐፍ ቅዱስ የስህተት ትምህርቶችን ኑፋቄ ይላቸዋል መናፍቅነት ይላቸዋል። መናፍቅ ማለት ሙሉ ለሙሉ ይካደን አይመስላችሁ ግማሽ አካሉ የሚያምን ነው ግማሽ አካሉ ደግሞ የሚክር ነው ግማሽ ማንነቱ የሚቀበል ነው ግማሽ ማንነቱ ደግሞ የማይቀበል ነው። መናፍቅ ማለት መንፈቅ ማለት ነው። መንፈቅ ማለት ደግሞ ግማሽ ማለት ነው። አንድ ጥሩ ምሳሌ በነገራችሁ አንድ ጌታ ባሪያውን ወደ ሩቅ አገር ይልከዋል። ወደ እናቴ ሂድና እናቴ ሲ እንዴት እንደሆነች ነገር ግን ይለዋል ከሞተች እንዳትነግረኝ ካለችም እንዳትነግረኝ ይለዋል ምክንያቱም ከሞተች ሀዘኑ ከባድ ሊሆንበት ነው ካለች ደግሞ ሂዶ መጠየቅ ሊሆንበት ነው
سلزي اندي هاي نتزا سبتوت سيلوكوال ياملو لي زا يناتو هاجر سيدرس ناتو موتا هاجن يالنا من بلون دمينا غروي جنقوال سلزي من يادرقال قماش راسون يلا جال قماش راسون دمو غفري يادرقو ودلاكو جيتا يهدال ناتي متالجوي سيلو غفريون ياسايوال ناتي عالجوي سيلو لجون ياسايوال لمن دنو بكتو يمات نغرين سيلو اراجيتوش ارسوس مچي بكتو لاكوني بلو تناغري يبالالنا منافق مالت يهونو منافق مالت غماش لچو غماش دغمو غفري مالتنا سلازي يمچمريو نفاقي يلوال ولتنيو دمو انكردادم يلوال بزي بماتيوس وانجيل مراف 13 قطر 25 لاي ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት በመሳሌ ተናገረው ነገር አለ። አንድ ሰው በርሻው መካከል መልካም ዘርን ዘራ ይላል። ነገር ግን በሌሊት ሰራተኞቹ በተኙ ጊዜ ጠላቱ መጥቶ እንክርዳድን እንደዘራበት መጽሐፍ ቅዱስ ይነግረናል። እንክርዳድ የሚለው የሰይጣን ትምህርቶች ነው። የሚገርማችሁ ግን ጠላት አይደለም የሚለው ጠላቱ ነው የሚለው። ስለዚህ አንድ ሰው የሰይጣን ትምህርት ሲያስተምር ጠላትነቱ ለምእመናን አይደለም ጠላትነቱ ለቤተ ክርስቲያንም እንዳይመስላችሁ ጠላትነቱ ቀጥታ ለእግዚአብሔር ነው የሚጣለው ከእግዚአብሔር ጋር ነው ካለኛው ከእግዚአብሔር ጋር ደግሞ መጣላት ጭከባር ነው ወገኖች የሚያስጨንቅ ነው አንድ አባትም ምን ብለዋል ልጄ ሆይ ከእግዚአብሔር ጋር እንዳትጣላ ከእግዚአብሔር ጋር ከተጣላ ሰማይና ምድር ይጣሉሃል ብለዋል ከእግዚአብሔር ጋር ስንጣላ በሰማይ የሚኖሩ በምድርም የሚመላለሱ ሁሉ ይጣሉናል። ይሄ የገዛ ተፈጥሯችን ሰውነታችን እንኳን ያስቸግረናል አመጸኛ ይሆንብናልና የሰይጣን ትምህርት ሌላው እንክርዳድ እንደሆነ መጽሐፍ ቅዱስ ይነግረናል። ቅጥሩ እርሾም ይለዋል። የማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ ኢየሱስም ከፈሪሳውያን እርሾ ተጠንቀቁ ይላል። ፈሪሳውያን እነማን ናቸው? ካልን ፈሪሳውያን ወገኞች ናቸው። እግዚአብሔርን ማስደሰት የሚቻለው ህጉን በመፈጸም ስርዓቱን በማድረግ ብቻ አይደለም ወግም ያስፈልገናል ብለው አንዳንድ ወጎችን ያመጡ። ከዛ በኋላ ደግሞ የቆየ ሲሄድ ሲሄድ በመጨረሻ ወጋቸውን ከእግዚአብሔር ቃል በላይ ማየት የቻሉ ናቸው። ለዛ ነው ጌታችን ከፈሪሳውያን እርሾ ተጠበቁ የሚለው። እርሾ የተባለው ምንድነው? የሰይጣን ትምህርት ነው። ከእግዚአብሔር ቃል በላይ ሲያዩት የነበረው ወጋቸው ነው። እርሾ አሁንም ምንድነው ካልን ትንሹን ነገር የሚያወካ ነው። ትንሽ እርሾ እንዴት ሊጡን ብድክ እንደሚያደርገው እንደሚያወካው እናውቃለን። የሰይጣን ትምህርትም ልክ እንደዛው ነው። ትንሹ የሰይጣን ትምህርት ብዙ መልካም ትምህርቶችን የሚያበላሽ ነው። አንድ በርሚል ንጹህ ውሃ ቢኖራቸውና ትንሽ መርዝ ጠብ ብታደርጉበት ያ ንጹህ ውሃ ወደ ገዳይነት ይለወጣል። ያ ንጹህ ውሃ ይበከላል። የሰይጣን ትምህርትም ልክ እንደዛው ነው። ይሄ ብቻ አይደለም ንፋስና ጎርፍም ይለዋል። ጌታችን በተራራው ስብከቱ መጨረሻ ላይ ትምህርቱን ካስተማረ በኋላ ቃልን ሰምቶ የሚያደርግ ቢኖር ቤቱን በአለት ላይ ይሰራን ጎበዝን ሰው ይመስላል። ንፋስ ነፈሰ ጎርፍ መጣ ቤቱን መጣው ግን ባለት ላይ ስለተሰራ አልወደቀም ይላል። ቃልን ሰምቶ ግን የማያደርግ ቢኖር ቤቱን ባሻው ላይ ይሰራን ሰነፍን ሰው ይመስላል። ንፋስ መጣ ጎርፍ ጎረፈ ቤቱን መጣው ቤቱም ወደቀ አወዳደቁም ታላቅ ሆነ ይለናል። ይሄ አለትና አሸዋ የተባለው ትምህርት ነው። አለቱ እግዚአብሔር ቃል ነው እግዚአብሔር ትምህርት ነው። አሸዋው ደግሞ የሰይጣን ትምህርት ነው። የገነኑ ፊልሞች ያነበብናቸው የሰይጣን መጽሐፍቶች እነሱ ናቸው አሸዋ የሚባሉት። ታዲያ መሰረታችን ምንድነው ወገኖች? ማንነታችንን ትዳራችንን ከሰዎች ጋር ያለንን ግንኙነት በአለቱ በእግዚአብሔር ቃል ላይ ተመሰረት ነው። ጎርፍ የተባለ ንፋስ የተባለ መከራና ፈተና ቢመጣ አንወርቅም ከስፍራችን አንናወጽ። ግን አሸዋ ላይ ከተመሰረተ በቀላሉ እንወርቃለን። በቀላሉ በሰይጣን ትምህርት እንወሰዳለን። ማንም ልክ እንደ ሰፈር ምጣድ ይጋግር የሰፈር ምጣድ መቼም ታውቃላችሁ እኔ ልጋግርበት እየተባባሉ ነው የሚወስዱት።
مسرتاتنا شوا كهونا لك اندزي هنو هنا لن يمتغو هلو يسيتا تمهر تتفابنا سلزي صحف كدوس يسيتا تمهر تن نفاسنا غور في لوال نفاس من دنو كالن اندو انستو بدك قادرغو وسدو قدلا يميتلنو يسيتا تمهر تن كونتن يو كتكت كلن يو منفساوي منغرغار يما عقنان ودك زيابير منغست يما عدرس ወዳባቱ የማያደርስ ወደ ጽርቅ የማያደርስ ትምርት ነው ጎርፍም እንደዛው ነው እግዚአብሔር ለምሪቱ ሁለት ትልልቅ በረከት ሰጥቷል የመጀመሪያው ሰዓት ነው ቀጥሎ ውሃ ነው ስለዚህ በሰዓቱ እና በስላለን በውሃው ደግሞ ጥማችን እናረካለን እግዚአብሔር ሁለት በረከቶችን ለምድራችን ሰጥቷል አንደኛው እሳት ሲሆን አንደኛው ደግሞ ውሃ ነው በሰዓቱ እና በስላለን በውሃው ደግሞ ጥማችን እናረካለን እነዚህ ሁለቱ በረከቶች ግን አንዳንድ ጊዜ ማአቱ ነው ደሞ ወደኛ የሚመጡበት ጊዜ አለ እንደውም ከሳቱ ጎርፉ ከባድ የሚሆን ይመስለኛል ምክንያቱም ቢያንስ ሳቱ ትንሽ ጊዜ ይሰጣል ጎርፉ ግን የ50 አመት የ100 አመት ታሪክ ያለውን ከተማ ሲያጠፋ አይተናል የሰይጣን ትምህርቶችም ልክ እንደዚህ ሆናቸው ብዙ የተደከመበትን ብዙ የተለፋበትን በደቂቃ ውስጥ የሚያጠፋ ነው ሌላው የገሃነብ ድጆችም ይላቸዋል ስለ ቤተ ክርስቲያን ከተነገሩት የመጽሐፍ ቅዱስ ክፍሎች አንዱ ምንድነው የገሃነብ ድጆች አይችላት ወይም ዋና ቀጸስ ይሆን ይሄይልዋ የሚለው ነው እንግዲህ ገሃነብ አንድ ድጅ አይደለም ያለው ገሃነብ ብዙ ድጆች ነው ያለው ዝሙቱ የገሃነብ ድጅ ነው ስድቡ የገሃነብ ድጅ ነው ዘረኛነቱ አድመኛነቱ የገሃነብ ድጅ ነው ባይዳ ምልኮቱ የገሃነብ ድጅ ነው የሰይጣን ትምህርትም የገሃነብ ደጅ ነው ግን ደስ የሚለው የገሃነብ ደጆች አይችሏትም ነው የሚለው ቅዱስ ዮሐንስ አፈወርቅም ይህንን ክፍል መሰረት በማድረግ የተናገረው ነገር አለ ጣላት ዝናሩን በቤተ ክርስቲያን ላይ እንደጨረሰ ቀስቱን ወርውሮ ጦሩን ወርውሮ ዝናሩ እስኪያልቅ ድረስ በቤተ ክርስቲያን ላይ እንደተነሳ በኋላ ግን ቤተ ክርስቲያንን እንዳላሸነፋት ቅዱስ ዮሐንስ አፈወርቅ ተናግሯልና ቤተክርስቲያን መሰረቷ እግዚአብሔር ቃል ስለሆነ ኃይሏ ቤተክርስቲያንን የሚጠብቀው ሰማይን በመብረቅ የሚያርሰው ሲኦልንም የሚበዘብረው መድኃኔዓለም ስለሆነ ጠላት እንደማያሸንፋት ቅዱስ ዮሐንስ አፈወርቅ ተናግሯል። ይሄ ብቻ አይደለም የጥፋት መንገዶችም ይላቸዋል። መንገዶቹ ምናልባት የተዋቡ ሊሆኑ ይችላሉ፣ ብርሃን ያለባቸው ሊሆኑ ይችላሉ። ግን የሰይጣን ትምህርት ያለባቸው መንገዶች ፍጻሜያቸው የሚያስደነግጥ ነው፣ የሚያስፈራ ፍጻሜያቸው ሞት የሆነ ነው። ለዛ ነው ኤርሚያስ በዚህ በትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 ላይ በመንገድ ላይ ቆሙ ይላል። ተመልከቱም የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች ወቁ፣ በርሷም ላይ ሂዱ፣ ለነፍሳችሁ ረፍት አገኛላችሁ፣ እነርሱ ግን አንሄድባትም አሉ ነው የሚለው። እንግዲህ በዚህ ክፍል ላይ አምስት መርሆች ተቀምጠዋል። የመጀመሪያው ምንድነው? ቆሙ የሚለው መቆም ምንድነው ካልን ለማሰብ ጊዜ መስጠት ነው። ብዙ ጊዜኛ መቆም አንወድም፣ ቆም ማለት አንፈልግም። ብቻ በመጣንበት ሎጂክ በመጣንበት ፍልስፍና ነው ተንደርድረን የምንሄደው። ግን መቆም ያስፈልጋል። ፍሬን የበጠሰ መኪና ሲቆም እንጂ ሲሄድ እኮ አያስደስትም፣ ምክንያቱም መጨረሻው ውድቀት ስለሆነ። አንዳንድ ሳዮችም ካያችሁ ይስሉ ይስሉና ስሉ ትክክል መሆኑን ለማወቅ ከስሉ ትንሽ ራቅ ብለው ቆም ብለው ያዩታል። ስለዚህ መቆም ማሰብ ነው፣ ለማሰብ ጊዜ መስጠት ነው። ይሄ ብቻ አይደለም ተመልከቱ ነው የሚለው። ልባችሁ ቀድሞ የምትሄዱበት መንገድ እስቲ ተመልከቱ፣ ትክክል ነው ወይ? እግዚአብሔር ሐሳብ ያለበት ነው ወይ? እግዚአብሔር የፈቀደው መንገድ ነው ወይ ብሎ መመልከት ያስፈልጋል። ማየትና መመልከት በነገራችን ላይ ያለ ማየት ሁሉም ላይ ይችላል፣ መመልከት ግን ያስፈልጋል። መመልከት አንድም እግዚአብሔር ሲረዳ ነው፣ አንድም ቆም ብሎ ከማሰብ የሚመጣ ነው መመልከትና ተመልከቱ ይላል። ይሄ ብቻ አይደለም ጠይቁ ይላል። መጠየቅ ያስፈልጋል፣ ሊቃውንቱን መጠየቅ። አይናማ የሆኑ ለዚች ቤተክርስቲያን ተጠያቂ መሆን የሚችሉ አባቶችን መጠየቅ ያስፈልጋል። መጠየቅ 5 ደቂቃ ጅል ያደርግ ይችላል፣ አለመጠየቅ ግን እድሜ ዘመንን ጅላጅል ያደርጋል ይባላል። ስለዚህ ያላወቅነውን ያልተረዳነውን ቀርቦ በመጠየቅ መንገድን ማስተካከል ያስፈልጋል።
هو قوم ملال كرسنا من نشاو من دنو قال انو قاتنو مسارتو وقاتنو مدرشاو دمو يا وقوتن بأمنات بفكر ما كناوانو وقات مسارتنو وغنوشي بزوك زين بياتشو هالو صادق بارياي بوقاتو بزوكي ناسر قال تبلو عند تسخافة يميا دن يميا صادق ودك زيابيه راسام يميا متا وقات هال بزي بيوان نسونجير مرافزة نجلايم كان بباتشو عند እናቱ ማይሰን ጀምሮ ውር ሆኖ የተወለደው ሰው ጌታችን ካዳነው በኋላ ፈሪሳውያን ከመኩራብ እንዳሰጡት መጽሐፍ ቅዱስ ይናገራል። ታዲያ ጌታችን በውጪ ያገኘውና በእግዚአብሔር ልጅ ታምናለህ ያለው እሱ ምን ብሎ ነው የመለሰለት? እንዳምነው እርሱ ማን ነው ብሎ ጠየቃያችሁ። ከማመን በፊት ውቀትን ማስቀደም ያስፈልጋል። ምክንያቱም የጠራ ውቀት ካለን የጠራ እምነት ይኖረናል። መነሻው እሱ ስለሆነ ስለዚህ ወቁ ይላል። ቀጥሎ ሂዱ ይላል አምስተኛው። ካወቁ በኋላ መቆም ያስፈልጋል። መሄድ መጓዝ ያስፈልጋል። ፍጻሜው ምንድነው? ለነፍሳችን ረፍት፣ ለነፍሳችን ደህንነት፣ ለነፍሳችን አድራሻ ማግኘት ነው። እነርሱ ግን አንሄድባትም ማለት ነው የሚለው ያሳዝናል። ሰው የሚጠቅመውን የህይወትን መንገድ፣ የረፍትን መንገድ፣ የሰላምን መንገድ እየተነገረው በዛ መንገድ አልሄድም ማለት ያሳዝናል። በርግጥ የሰው ልጅ በታሪክ ውስጥ ካያችሁ ምርጫው የተሳሳተ ነው። ለዛ ነው በርባንን ወንጀለኛውን ፈተው ንጹህን ክርስቶስን የሰቀሉት። የሰው ምርጫው በዘመናት ሁሉ የተሳሳተ እንከን ያለበት ነውና ሐሳቡ ከሐሳባችን መንገዱ ደግሞ ከመንገዳችን የቀጠመ የተስተካከለ እንዲሆንልን እግዚአብሔር ይርዳን። ስለዚህ የጥፋት መንገዶች ይላቸዋል የሰይጣን ትምህርቶች። ይህ ብቻ አይደለም ሰፊ ደጅም ይለዋል መጽሐፍ ቅዱስ። የማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ በተጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ጥልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው ይላል። የሰይጣን ትምህርቶች መንገዳቸው ደጃቸው ሰፊ ነው፣ ከዚህም ከዛም የሚቆነጥሩ የሚዘግኑ ናቸው። ሰይጣን የተፈውን እንኳን ሳይቀር የሚልሱ ናቸው። ስለዚህ ባንዱ ማሳመን ቢያቀታቸው በሌላው ደግሞ ለማሳመን ይሞክራሉ። ባንዱ ማሰናከል ሲያቀታቸው በሌላው ደግሞ ለማሰናከል ይጥራሉና መጠንቀቅ ያስፈልጋል። ታዲያ መጽሐፍ ቅዱስ የሐሰት ትምህርቶችን እንዲከገለጠ አስተማሪዎቹንስ ምን ይላቸዋል የሚለውን ደግሞ እንይ። መጽሐፍ ቅዱስ የስህተት ትምህርት የሚያስተምሩትን ሰዎች በግብር ስማቸው ይጠራቸዋል። በርግጥ አንዳንድ ጊዜ ይህንን አንብበው ሰዎች እንደ ውሻ ይል አይደለ የተለሰኑ መቃብሮች ተኩላዎች ይል አይደለ ስለዚህ እንደዛ ያሉ የሚሳደቡ አሉ። ለክነው እነዚህን ሰዎች በግብር ስማቸው መጥራት ስህተት አይደለም፣ የሚያስወቅስም አይደለም። ግን ስብእናቸውን ለመንካት ከጥላቻ አንጻር የምንናገረው ከሆነ በደል ይሆንብናል። ምክንያቱም እግዚአብሔር በስድብ የሚከብር አምላክ አይደለም። እሱ የሚከብረው በጽድቅ ነው። እሱ የሚከብረው በእውነት ነው። እሱ የሚከብረው በአሚነ ቃል በእውነተኛ ቃል ነው የሚከብረውና ስድብን ማራቅ ያስፈልጋል። አንዳንድ ጊዜ ሰዎች ሲሉ እንሰማለን ለእግዚአብሔር እንደኔ የሚሳደብለት ማን ነው ብለው በዚህ ተግባራቸው የሚኮሩ ሰዎች እኮ አሉ። ግን በፍጹም ወገኖቼ ካሸነፍን ከረታን ድል ካደረግን በእግዚአብሔር ጋር ነው። የመላእክት አለቃ ቅዱስ ሚካኤል እንኳን ነው የሚለው በይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ የመላእክት አለቃ ቅዱስ ሚካኤል በሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገስጽ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። አሁን ለሰይጣን የወደቀ የተዋረደ የረከሰ ማንም የለም። ቅዱስ ሚካኤል ግን ሰይጣንን እንኳን አልሰደበውም፣ ምክንያቱም ስድብ ማንነትን ስለሚያረክስ። ስለዚህ በግብር ስማቸው ከሆነ ችግር የለውም፣ ስብእናቸውን ግን አስበን መናገር ተገቢ አይደለም። የመጀመሪያው ክፉ ሰራተኞች ይላቸዋል። በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 2 ላይ ቅዱስ ጳውሎስ ምን ይላል? ከክፎች ሰራተኞች ተጠበቁ ይላል። የሰይጣን ትምህርትን የሚያስተምሩ ሰዎች ደካማ እንዳይመስሏችሁ፣ ሰነፎችም እንዳይመስሏችሁ በጣም ብርቶች ናቸው። ከቤታቸው እስከ መስሪያ ቤት እንኳን ሲሄዱ ታያላችሁ። እየሰበኩ እያስተማሩ የሆነ ነገር እየተናገሩ ነው የሚሄዱት። እንዲህ አይነቱን ትጋት ከእውነተኛዎቹ የእግዚአብሔር ሰዎች ከሚባሉት እንኳን የማይገኝ ነው ወገኖች። ግን እነዚህ ሰዎች ለምንድን ነው የሚተጉት ካልን ለክፋት ነው። አርዮስን ታስታውሳላችሁ። አርዮስ
ክህደቱን በተለያየ መንገድ ነበር ሲያሰራጭ ነበር በጣም ጎበዝ ጻፊ ነበር ግጥም ይገጥማል ጽሁፍ እየጻፈ እያሰራጨ ነበር ብዙዎችን ወደ ትምህርቱ የሚያመጣውና ለክፋት የሚሰሩ ለክፋት የሚተጉ አሉ። ያ ግን ከእግዚአብሔር ጋር አንድነተጋ ከእውነተኛው ትምህርት ጋር አንድነተጋ ከእግዚአብሔር ሐሳብ ጋር አንድነሰለፍ አምላካችን ሁላችንም በቸርነቱ ይርዳን። ሌላ ውሾች ይላቸዋል። ውሻ የፈለገ ብትወዱት የፈለገ ብትንከባከቡት ፍቅራችሁን ብታሳዩት አልጋ ላይ ሶፋ ላይ ብታስተኙት ግን አንድ የማታደርጉት ነገር አለ። ውሻ ማዕዳችሁ ላይ እንዲቀርብ ከእናንተ ጋር ማዕድ እንዲካፈል አታደርጉት። ምክንያቱም እኛ የምንበላው በእጃችን ነው እሱ ደግሞ የሚበላው በአፉ ነው። የሰይጣን ትምህርት የሚያስተምሩም ሰዎች ልክ እንደዛው ነው። ውሻ የሚላቸውም ለዛ ነው ያገኙትን የሚበሉ ያገኙትን የሚጎርሱ የሚወጡ ስለሆኑ ነው። በሌላም ቦታ እኮ ጌታችን ምን ብሏል? ተመልሰው እንዳይነክሷችሁ የተቀደሰውን ለውሾች አትስጡ ብሏል። መልሰው እንዳይረክጡት እንቆቻችሁን በእርያዎች ወይም በአሳማዎች ፊት አትጣሉም ብሏል። ውሻና እርያ በነገራችን ላይ አንድ አይነት ናቸው። ውሻና አሳማ አንድ አይነቶች ናቸው። ውሻም ወደ ትፋቱ ይመለሳል፣ አሳማም ቢሆን በአፉ ያስመልሳል። የስህተት ትምህርት የሚያስተምሩ ሰዎችም ልክ እንደዚህ ሆናቸው በቃ ብትነግሯቸው ብትመክሯቸው እግዚአብሔር ጣልቃ ገብቶ ካረዳቸው በስተቀር መልሰው ወደ ትፋታቸው መልሰው ወደ ስህተታቸው የሚሄዱ ናቸው። ስለዚህ ውሾች ይላቸዋል። ሆዳቸው አምላካቸው ነው ይላል ፊልጵስዩስ ምዕራፍ 3 ቁጥር 19 ላይ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸውም በነውራቸው ነው፣ ሐሳባቸው ምራቢ ነው ይላል። የስህተት ትምህርት የሚያስተምሩ ሰዎች ቢያገለግሉ ለሆዳቸው፣ ቢሰብኩ ለሆዳቸው፣ ስመጥር ቢሆኑ ለሆዳቸው፣ ከሰዎች ጋር ባላቸው ግንኙነት እንደው ብርቱ ቢሆኑ ንቁ ቢሆኑ ለሆዳቸው ነው። ለዛ ነው እለከርሶሙ አምላኮሙ የሚለው። ያ ግን ለማይጠፋው መብል ለዘላለም መንግስት እንድንደክም በእውነት ከጌታ ጋር ትጉ ተብሏል። ከእርሱ ጋር ለዘላለም መንግስት እንድንተጋ እግዚአብሔር ሁላችንን በቸርነቱ ይርዳን። ግብዞች የሚላቸዋል የሉቃስ ወንጌል ምዕራፍ 12 ቁጥር 1 ላይ ከፈሪሳውያን እርሾ ተጠበቁ እርሱ ምንድነው ግብዝነት ነው ይላል። ግብዝነት ማለት አስመሳይ መሆን ነው። ያልሆኑትን ከሆኑት በላይ መስሎ መታየት ነው። ጾመኛ ሳይሆኑ ጾመኛ መስሎ መታየት፣ ጸሎተኛ ሳይሆኑ ጸሎተኛ ሆኖ መታየት፣ በህይወት ላይ ድራማ ተውኔት መስራት በጣም አድካሚ ነው ወገኖች። እግዚአብሔርም ከሚጠላቸው ኃጢአቶች መካከል አንዱ ግብዝነት ነው። ግብዝነት የስህተት አስተማሪዎች በግብዝነት የሚታወቁ ናቸው። ተኩላም ይላቸዋል የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ ይላል። ተኩላ ዝም ብሎ እንዳይመስላችሁ አንድ የበግ ጠቦት የሚወስደው ብዙ ደክሞ ነው። መጀመሪያ ድምፁን ያስለምዳል። ከዛ እንደ በጎች አንገቱን ዝቅ አድርጎ ሳር የሚበላ መስሎ ቀስ ብሎ ካስለመደ በኋላ ነው ያልጸናችሁን ጠቦት ነጥቆ የሚሄደው። የስህተት ትምህርት የሚያስተምሩ ሰዎችም ልክ እንደዚህ ሆናቸው ምዕመን መስለው በግ መስለው እውነተኛ የእግዚአብሔር ሰው መስለው ነው ያልጸኑትን ነፍሳት ወደ ስህተት ይዘው የሚሄዱት። ስለዚህ ተኩላ ይላቸዋል። ታዲያ የስህተት ትምህርት ጉዳቱ ምንድን ነው የሚለውንና መፍትሄውን በተወሰነ ደረጃ አይተን የዛሬውን ትምህርታችን እናጠቃልላለን። የመጀመሪያው መሪን ያስጥላል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ እምነትና በጎ ህሊና ይኖርህ፣ አንዳንዶች ህሊናን ጥለው መርከብ አለ መሪ እንዲጠፋ በእምነት ነገር ጠፍተዋልና ይላል። እንግዲህ መሪ የሌለው መርከብ በጣም አስቸጋሪ ነው። አንድ መኪና መሪ ባይኖረው ወይም መሪው ቢቆልፍ ቢያንስ የተወሰነ ሂዶ ተጋጭቶ ይቆማል። መርከብ ግን መሪ ከሌለው ምናልባት 50 60 ዓመት በባህር ላይ ሲንከባለል ሊኖር ይችላል። በእምነት ነገር የሚሳቱ ሰዎች፣ በስህተት ትምህርት የተነኩ ሰዎች መሪ የላቸውም። በቃ ዙሪያቸው ባዶ ነው። ዙሪያቸው መላጣ ነው። እግር የሚያበዙ ናቸው። ከአንዱ ድርጅት ወደ አንዱ ድርጅት፣ ከአንዱ ቤተ እምነት ወደ አንዱ ቤተ እምነት የሚሄዱ ናቸው። የእያንዳንዱን ቤት ወጥ ያውቁታል። ቀላዋጭ ናቸው። ስለዚህ ከዚህ ለመጠበቅ በእውነት መጠንቀቅ ያስፈልጋል። ሁለተኛው
እንደ ጭንቁር የሚባላ ነው። በዚህ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 16 ላይ ቅዱስ ጳውሎስ የተናገረው ነገር አለ። ቃላቸው እንደ ጭንቁር ይባላል ይላል። ጭንቁር ማለት ከባድ ቁስል ነው፣ የሚበላ የሚያሳክክ ነው። ደግሞ ባለበት የሚቀር ሳይሆን እየሰፋ እያደገ የሚመጣ ቁስል ነው። የስህተት ትምህርትም ልክ እንደዛው ነው፣ እያደገ እየሰፋ የሚመጣ ነው። የጽድቅን ስራ እኮ ብቻችሁን መፈጸም ትችላላችሁ። በረሃም ገብታችሁ ሊሆን ይችላል፣ በራችሁን ቆልፋችሁ ብቻችሁን የጽድቅ ስራ መስራት ትችላላችሁ። ኃጢአት ግን ጓደኛ ይፈልጋል፣ ኃጢአት ወዳጅ ተባባሪ ይፈልጋል። እና የስህተት ትምህርት የሚሰፋ የሚያድግ ነው። ይሄ ብቻ አይደለም፣ መገለጥ አለን የሚል ነው። እንደው አንዳንዴ ትሰማላችሁ ከመጽሐፉ ቃል አንብቤ ልንገራችሁ ወይስ ቀጥታ እንደወረደ ቃሉ ልንገራችሁ የሚሉ የእነርሱን መገለጥ ከእግዚአብሔር ቃል በላይ የሚያስቡ ብዙ የስህተት አስተማሪዎች አሉ። እኛም ብንሆን እንዲህ አይነቱን ነገር ስናስስ ስናሳድር ነው የምንኖረው። ወገኖች ግን መጠንቀቅ ያስፈልጋል። ጠንቋይ ቤት መሄድ ለወሬ መቸኮል ነው ይባላል። እግዚአብሔር እንደሆነ ያለው ያሰበው የሚሆነው በጊዜው ነው። 4 ሰዓት የሚሰራውን 10 ሰዓት አይሰራውም፣ 10 ሰዓት የሚሰራውን 4 ሰዓት አይሰራውም። ሁሉን በጊዜው ውብ አድርጎ ሰራው ነው የሚለው። ያለ ጊዜው ጽንስም ጭንጋፍ ነው፣ ያለ ጊዜው እህልም ጮርቃ ነው። በጊዜው ግን ጽንስም ይታቀፋል፣ ይሳማል፣ እህልም ደግሞ ይበላል። ስለዚህ በጊዜው እግዚአብሔር የሚሰጠንን በትዕግስት በተስፋ እንድንጠብቅ እግዚአብሔር ይርዳል። ፍጹም በረከት አይደለም የሚለው በጎ ስጦታ ከላይ ነው። በመዞር የሚደረግ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ነው የሚለው። እግዚአብሔር በመዞር የሚደረግ ጥላ የሌለበት አምላክ ነው። የዓለሙን ብርሃን ካያችሁ በመዞር የሚደረግ ጥላ አለበት። በአንድ በኩል ብርሃን ሲሆን፣ በአንድ በኩል ደግሞ ጥላ ነው። ጥላ የጉድለት ምልክት ነው። ጥላ ጨለማ ነው። እግዚአብሔር ግን ጨለማ የሌለበት ብርሃን፣ ጉድለት የሌለበት ሙሉ በረከት ነው እግዚአብሔር። ከዚህ አምላክ መሻት መፈለግ እንጂ እንደው አቋራጭ መንገድም እንዳንሄድ የስህተት ትምህርት እየሰማን በነፍስም በስጋም እንዳንጎዳ እግዚአብሔር ይርዳን። እውነቴን ነው የምላችሁ፣ እግዚአብሔር ካልሰጠን እንኳን ሰው እንኳን ተንኳይ መልአክም ቢሆን አይሰጠንም። በጎ ስጦታ ሁሉ ከእግዚአብሔር ነው እና የስህተት ትምህርት ጉዳቱ መገለጥ አለን ለሚሉ አስተማሪዎች ተላልፎ መሰጠት ነው። ሐሰተኛ ታምራትንም ያደርጋሉ። እንግዲህ ታምር ሁሉ የትክክለኛነት ማረጋገጫ አይደለም። ብዙ ሰይጣናዊ የሆኑ ታምራቶች አሉ። ሙሴ እኮ ታምር ሲሰራ በጎን የፈርዖን ተንኳዮች የተወሰኑ ታምራቶችን ያደርጉ ነበር። ድራማቲክ የሆኑ የተጠኑ፣ በትክክል ተጠንተው በስክሪፕት ደረጃ ተጽፈው ራሱ የሚቀርቡ ታምር የሚመስሉ ነገሮች አሉ። ስለዚህ ብዙ ለታምር መስገብገብ የለብንም። እኛ ብዙ የተደረገልን ሰዎች ነን። ከምንም በላይ እኮ በመልኮ በምሳሌ ሰው አድርጎ ፈጥሮናል እግዚአብሔር። በኋላም ደግሞ ደሙን ጠብ አድርጎ በመስቀል ላይ ቤዛ ሆኖ አድኖናል። ወደፊት ከሚደረግልን ይልቅ የተደረገልን እኮ ነገር ታላቅ ነው። እሱን አስበን የምስጋና ሕይወት ነው የሚያስፈልገው። ደግሞ ቀኑን ካያችሁ ቀኑ ራሱ እኮ ታምር ነው። በሞት ዘመን መኖር፣ በረሃብ ዘመን መጠገብ፣ በስደት ዘመን ተረጋግቶ አንድ ስፍራ ላይ መቀመጥ መቻል ራሱ ይህ ለኛ ትልቅ ታምር ነው ወገኖች። እግዚአብሔርም ቢሆን በታምር አይደለም ያዳነን፣ በታምር አይደለም ወገኖች። በታምር ቢሆን እሱ ኃይለኛ ነው እና አይደንቅም። በቤዛነቱ ነው ያዳነን፣ የማይሞተው ሙቶ ነው ያዳነን። ሁሉ ያለው ጌታ ምንም እንደሌለው በበረት ተጥሎ ነው ያዳነን። ፍቅሩን አይተን ከእርሱ ጋር መኖር ያስፈልጋል። በታምር የመጡ ሰዎች በሌላ በሚበልጥ ታምር ሊወሰዱ ይችላሉ። የመስቀሉን ውለታ ቤዛነቱን ፍቅሩን አይቶ ግን የመጡ ሰዎች እንደተማረኩ ይቀራሉና ለሐሰተኛ ትምህርት ተላልፎ መሰጠት ነው። ሚስጥራትን ክብር የሚያሳጣ ነው። የስህተት ትምህርት ሌላው ጉዳት ሚስጥራትን ክብር የሚያሳጥ ነው። ልክ እንደ ግኖስቲኮች ካስታወሳችሁ ግዙፍ በሆነ ነገር አያምኑም ነበር። ጥምቀትን፣ ቅዱስ ቁርባንን እንደ ርኩሰትም ይቆጥሩ ነበር። ዛሬም ያለው ልክ እንደዛው ነው። ማቃለል፣ ቅዱስ ቁርባንን ማቃለል፣ ጥምቀትን ማቃለል። እንዲህ በየሄዱበት የእምነት ድርጅት እኮ የሚጠመቁ አሉ። 5-10 የተጠመቁ እኮ ብዙ ሰዎች አሉ። ግን ወገኖቼ አይደለም ጥምቀት፣ አይደለም ቅዱስ ቁርባን ለጥምቀት ምሳሌ የሆነው በብሉይ ኪዳን ጊዜ የነበረው ግዝረት እንኳን ክብር እኮ ነበረው። ሙሴ ልጁን ስላልገረዘ እግዚአብሔር ሊገለው ፈለገ ይላል በዚህ በኦሪት ዘጸአት ምዕራፍ 4 ቁጥር 24 ላይ።
كنو ريو ميستو ببال جوت يلجون شلفات اندقر زجو مصاف كدوسين اقرانا لنا ببلو كده انجزين كواني نبرو مسالي هونو اماناوي ويال هونو تلاننا مسالي هونو قزرت انكوان كبر نبرو او اندقمو باماناوي وسراتو استسلال لن ميستراتن ما كبر يقبل ايهي بيشير اللي ما عندنتم يمياسات تهنو اندو بدم بيبي ترسيان تاريكاتن ناچو بيتا كريسيان عاقموان إياد تاتشي متاتشي متاتشي مسلاتشو ميراو النامسراك تابلو لهولة تكفل بزاق زي باب مستن يوم توقف لزمن اسمايل بكالة غيبز، الجيريا، ليبيا، يمن يا كريسيانو كواغروش نبارو كنين ياس النكفافل ارسبر ساچن سن نكفافا سراتشن انسلار سرران نقروسي اللووت نايلن نا عندنتن يميا ساتانو عبرتن يميا ساتانو ክርስቶስ የሞተው ለአንድነት ነው ወገኖች ዮሐንስ ወንጌል ምዕራፍ 17ን ስታነቡ የጌታ ጸሎት እኮ ያንድነት ጸሎት ነው ስለዚህ አሁንም አንድ እንድንሆን ቤተክርስቲያን ሁሉ ጊዜ የመከላከል ሥራ ሳይሆን የማጥቃት ደግሞ ሥራ ውስጥ እንድትገባ ያንድነት መንፈስ እንዲኖረን መጸለይ ያስፈልጋል ይሄ ብቻ አይደለም እንደ ጋሪ ፈረስም የሚያስከር ነው የጋሪ ፈረስ ካያችሁ ፈረሱ በዚህና በዚህ የሚታሰርበት የሆነ ጎማ ነገር አለ ወደ ግራም ወደ ቀኝም ማየት አይችልም የስተት ትምህርትም ጉዳቱ ይሄ ነው ወደ ግራ ወደ ቀኝ እንድና ያደርገንም እንድንመረምር እንድንጠይቅ ያደርገንም ይሄ ብቻ አይደለም ትዕቢትም ያመጣል የስተት ትምህርት ካያችሁ የሚያስተምሩ ሰዎች በጣም የትዕቢት ቃል ነው የሚናገሩት በቅዱሳን ላይ እግዚአብሔር ባከበረው ነገር ላይ በእግዚአብሔር ዙፋን ላይ ትዕቢት ሲናገሩት ያላችሁ የሰራዊት ጌታ እግዚአብሔር እንዲህ ብሏል ብለው በእግዚአብሔር ስም የሚቀልዱ በመንፈስ ቅዱስ የሚያሾፉ ናቸው ግን እግዚአብሔር ትዕቢትን ይጣላል ሳጥናኤል ሰይጣን የሆነው አዳም ከገነት የተባረረው ፈርዖንና ሰራዊቱ በባህር ትራይ ሰጠሙት እኮ በትዕቢት ነው እግዚአብሔር ትዕቢተኞችን ሳይበቀል ሳይቀጣ ይቀርም ለዛ ነው እግዚአብሔር ትዕቢተኞችን ይቀወማል ለትሑታን ደግሞ ጸጋን ይሰጣል ተብሎ የተጻፈው እመቤታችንም ትዕቢተኞችን በታተናቸው ብላለች እኮ ስለዚህ ትዕቢትን አስወግደው ትሕትናን መያዝ ያስፈልጋል ትሕትና የቤተ ክርስቲያን ሰላም መሰረት ነው ትሕትና ቤት የሚጸናበት ምሰሶ ነው ትሕትና ትዳር በውበቱ የሚገኝበት ምስጢር ነው ትሕትና ልጆች በስነ ምግባር የሚያድጉበት መርህ ነውና ትሑታን እንድንሆን እግዚአብሔር ይርዳን ታዲያ ከኛ የሚጠበቀው ምንድነው ካሉ ሁለት ነገሮች ልንገራችሁና ልጨርስ የመጀመሪያው የቃል ሙላት ያስፈልጋል ጥም ያለ የተትረፈረፈ እግዚአብሔር ቃሉ ቀት ያስፈልጋል አንዳንድ ጊዜ ሰዎች ለምንድን ነው እምነታቸውን የሚቀይሩት ወደ ሌላ ድርጅት የሚሄዱት የሚስቱት ካላችሁ ካለማወቅ ነው ህዝቤ ዕውቀት ከማጣቱ የተነሳ ጠፍቷል ነው የሚለው ህልምና ታምራት ሳይሆን ዕውቀት ነው የሚለው የሰማይ ዕውቀት የእግዚአብሔር ቃል ዕውቀት የመጽሐፍ ቅዱስ ዕውቀት ከማጣቱ የተነሳ ጠፍቷል ነው የሚለውና ማወቅ በተለይ ባሁን ጊዜ ካያችሁ ብዙ ሰዎች ወደ ኦንሊ ጂሰስ ክራይስት ወደ ጆቫ ዊትነስ ይሄዱታላችሁ እነዚህ ሰዎች ግን እርግጠኛ ሆኜ የምነግራችሁ ሚስተር ሰላሴ አንድነትና የሶስትነትን ትምህርት በደንብ ጠንቅቀው ቢማሩ አይሄዱም ነበር አለመማራችን አለማንበባችን አለመመርመራችን ለእግዚአብሔር ቃል ክብር አለመስጠታችን እንድንጠፋ ምክንያት ሆኗልና የቃል ሙላት ያስፈልጋል ሁለተኛው መጸለይ የሚያስፈልጋል ሰዎች ላይ ሰሙን ይችላሉ ግን የሚሰማን አምላክ አለ ዛሬ በዙፋኑ ላይ ተቀምጦ ፍርድና ምህረትን የሚያውጅ ጌታ አለ ስለዚህ መጸለይ ሰዎች እኛ ብለን ሞክረን ባይመለሱም ግን ራሳቸው የሚነኩበት ዘመን ስላላቸው በጸሎት ለእግዚአብሔር አሳልፈው መስጠት ይገባልና ስላላችሁበት መንፈሳዊ መልክና ውበት መጸለይ ስለምነታችሁ ስለቤተክርስቲያናችሁ መጸለይ ያስፈልጋል ጉልበት የማያስችለውን የሚያስችለው ጸሎት ነው መጸለይ ያስፈልጋል እግዚአብሔር በትክክለኛዋ በጸናችሁ ሃይማኖት ጸንተን እንድንኖር ያ ኦርቶዶክሳዊ ተዋህዶ ሃይማኖት ተከታዮች ከስፍራችን ሳንናወጽ መንግስቱን እንድንወርስ እግዚአብሔር አምላካችን ሁላችንን በቸርነቱ ይርዳን ሀገራችንን ኢትዮጵያን ይጠብቅልን የሚፈጸሙ ደምናምባ የሚፈጸሙ ሰላምን ወስባት ለእግዚአብሔር ማርያም ይወቴነሽ ምክንያት ለመዳኒ
بزونو مستيرو انشين ما مسجني.